የግብርና ሚኒስቴር ከምስራቅ አፍሪቃ የበረሃ አንበጣ መከላከል ድርጅት ጋር በጋራ በመሆን የአንበጣ መንጋ በተከሰተባቸው የትግራይና የአፋር ክልሎች በዚህ ሳምንት መጨረሻ በአውሮፕላን ኬሚካል ለመርጨት መዘጋጀቱን አስታውቋል የግብርና ሚኒስትር የእጽዋት ጥበቃ መሪ ስራ አስፈጻሚ አቶ በላይነ ንጉሴ የኬሚካል ርጭት የሚያደርጉት የምስራቅ አፍሪካ የበረሃ አንበጣ መከላከል ድርጅት አብራሪዎች ናቸው ሲሉ መግለጻቸውን ሪፖርተር ጋዜጣ ዘግቧል አብራሪዎች ቹ ከኬንያ ወደ ኢትዮጵያ ነሀሴ ስምንት ሁለት ሺ አስራ አምስት ወደ አፋር ክልል በማግስቱ በመሄድ ለስራ የሚሆን የቅድመ ዝግጅት እንደሚያደርጉ ለዚህም ስራ ፈቃድ ከኢትዮጵያ አየር ሀይል ማግኘታቸው አቶ በላይነህ አስረድተዋል ሲል ሪፖርተር አስነብቧል አሁን ያለው የአየር ጸባይ ለአንበጣ መንጋ መራባት ሙቹ ሁኔታን ፈጥሯል ያሉት አቶ በላይነ የአንበጣ መንጋው ለሰው ሀይልም ሆነ ለተሽከርካሪ ምቹ ባልሆኑ ተራራማ አካባቢዎች ሲያርፍ ተስተ بلوال ኬሚካሉ በአውሮፕላን የሚረጭባቸው ቦታዎች በባለሙያ አሰሳ ተደርጎ የመለየት ስራ ተሰርቷል ብለዋል በዚህ መሰረት ና በሰው ሀይል መርጨት በማይቻልባቸው አካባቢዎች በአውሮፕላን እንደሚረጭ ገልጸዋል ብሏል የግብርና ሚኒስትር ከትግራይ ና ከአፋር ክልለዎች ባለስልጣናት ጋር በመቀናጀት የአንበጣ መንጋ ፍልሰትን ለመከላከል ና ለመቆጣጠር እየተሰራ ነው ያሉት ሀላፊው የግብርና ሚኒስትር ለክልሎቹ የጸራ አንበጣ ኬሚ ል የርጭት ተሽከርካሪዎች ና የባለሙያዎች ድጋፍ እንደሚያደርግ ማረጋገጫ ሰጥቷል ብለዋል የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ናሀሴ 7 ቀን 2015 ዓ በሰጡት መግለጫ የአንበጣ መንጋ ወረራን ለመከላከል በክልሉ ግብረ ሀይል መቋቋሙን አስታውቋል ብሏል። የአንበጣ መንጋ በሰብልና በደን ላይ ጉዳት እንዳያደርስ መከላከል እንደሚገባ ና ህብረተሰቡ ለቀድመ መከላከል ስራ በንቃት እንዲሳተፍ አሳስበዋል ያለው ሪፖርተር አቶ ጌታቸው በመግለጫቸው ሁሉም የትግራይ ክልል አካባቢዎች በሚባል ደረጃ በአንበጣ መንጋ መወረራ ቸውን በአሁኑ ወቅት በሰብል ና በደን ላይ ጉዳት እያደረሰ መሆኑን መንጋውን ከመነሻው ለመከላከል የፌዴራል መንግስት የኬሚካል አውሮፕላን ድጋፍ እንዲያደርግ ውይይት መደረጉንም ገልጿል ብለል የአውሮፕላን የኬሚካል ርጭት የአንበጣ መንጋውን ለመከላከል ትልቅ እርምጃ ነው ያሉት አቶ በላይነ መንግስት ችግሩን በፍጥነት ና በብቃት ለማስወገድ ያለውን ቁርጠኝነት ያሳያል ሲሉ ገልጿል ብለል በአንበጣ መንጋው ሊደርስ የሚችለውን ጉዳት ለመከላከል የግብርና ሚኒስትር የክልል ግብረ ግብር ኃይሎች ና የአካባቢ ማህበረሰቦች የጋራ ጥረት ወሳኝ እንደሆነ ና የመከላከያ እርምጃዎችን በመተግበር ረገድ የማህበረሰብ ተሳትፎ አስፈላጊ እንደሆነም አሳስበዋል ሲል ሪፖርተር በዘገባው አስፍሯል የግብርና ሚኒስቴር የአንበጣ መንግ አስከፊነት በመገንዘብ የግብርናውን ዘርፍና የአርሶ አደሩን ኑሮ ለመታደግ ተገቢ እርምጃዎችን በመውሰድ የአንበጣ መንጋ ወረራውን በፍጥነት ለማስወገድ በምግብ ዋስትናና በኢኮኖሚ ላይ ያሳደረውን ተጽኖ ለመቀነስ እየተሰራ እንደሆነ ሆነ አቶ በላይነ ጠቁመዋል ብለዋል ያንበጣ መንጋ ከፍተኛ ቀውስ እንዳይፈጠር በግብርና ሚኒስቴር በክልል ግብር ሀይሎች ና በአካባቢ ማህበረሰቦች መካከል ትብብር መፍጠር ቁልፍ ሚናለው ብለዋል ሲል ሪፖርተር በዘገባው አስፍሯል